በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ ማአውደ ጥናት ዘግእዝ ጤናይስ ጥልኝ ከአውደ ጥናት ነው። ዛሬ የምንማረው ልሳነ ግእዝ የጋራ ቋንቋችን ክፍል 8 ነው። ይሄም ስለ ቁጥር ነው የምንማረው። የግእዝን ቁጥሮች ዛሬ እናያለን። ከመጽሐፋችን ገጽ ልሳነ ግእዝ የጋራ ቋንቋችን ገጽ 28 ላይ ይገኛል። ርዕሱ ቁጥርና አቆጣጠር የሚል ነው። የግእዝ ቁጥሮችና ትርጉማቸው። ቁጥር ማለት በግእዝ ሁልቅ ይባላል። ወለቀ ቆጠረ ብሎ ሁልቅ ቁጥር ማለት ነው። ስለዚህ ዛሬ የምንማረው የግእዝን ቁጥሮች ነው ማለት ነው። ስለዚህ የግእዝን ቁጥሮች ስንማር መሰረታዊ ቁጥር ብለን የምንጠራው ወይም መሰረታዊ ቁጥሮች ብለን የምንጠራቸው ከአንድ እስከ 10 እና ከ20 እስከ 100 ያሉትን ነው። በአሁኑ ደረጃችን ማለት ነው። ከዚያ በኋላ ያሉት ልክ እንደ አረብኛው ቁጥር እርስ በርሳቸው እየተያያዙ የሚቆጠሩ ናቸው። ለምሳሌ አንድ። ስለዚህ ከአንድ ጀምረን እስከ 10 ያሉትን ቁጥሮች እናጠናለን። በዚህ ላይ እንደምታዩት ከአንድ ጀምሮ እስከ 10 ያሉት ቁጥሮች እነዚህ ናቸው የምታዩቸው በስክሪኑ ላይ። ከዚያ ደግሞ ከ20 እስከ 100 ያሉት ደግሞ የምታዩቸው ናቸው የሚከተሉት ናቸው። ስለዚህ ከአንድ እስከ 10 ካጠናን በኋላ 11 12 13 14 እያልን የምናነባቸው እነዚያኑ ተመሳሳይ ቁጥሮች ከአንድ እስከ 10 ያጠናናቸውን በማያያዝ ነው። ለምሳሌ 10ን አውቀናል። ከአንድ እስከ 10 ያለውን ቁጥር አውቀናል። ከ20 እስከ 100 ያሉትን ቁጥሮች አውቀናል። ከ1 እስከ 10 ያሉትን ቁጥሮች አውቀናል። ከዚያም ከ20 እስከ 100 ያሉትን አውቀናል። ስለዚህ 11 ለማለት 10ን እና 1ን ማያያዝ ነው። ስለዚህ 10ን መጀመሪያ እናስቀምጥና 1ን ከ10 በኋላ እናስቀምጣለን። ሲነበብም 11 ይባላል። በግእዝ ሲነበብ አሰርቱ ወአሐዱ። አሰርቱ ወአሐዱ ማለት 11 ማለት ነው። አሁን እዚህ ላይ 1ንና ማነው 10ን መጀመሪያ እናስቀምጣለን። ከዚያ አንድ ቁጥርን እናስቀምጣለን። ስናነበው ግን አሰርቱ ወአሐዱ ነው የምንለው። አሁን በሁለት አይነት መንገድ መጻፍ እንችላለን። 11 ስንጽፍ 10ን እናስቀምጥና በመካከል ወ የሚለውን ሆሄ እናስቀምጣለን። ወ በመካከል ሲቀመጥ ልክ አሰርቱ ወ አሐዱ ከወ በኋላ ደግሞ አንድ ቁጥር ይቀመጣል። አሁን ይሄ ወ በመካከል ቢኖርም ባይኖርም ስናነበው አሰርቱ ወአሐዱ ብለን ነው። ይሄ ማለት 11 ማለት ነው። በግእዝ አሰርቱ ወአሐዱ ስንል ቀጥታ ትርጉሙ ሲተረጎም 10 እና
አንድ ማለት ነው። ወ አያያዥ አጫፋሪ ይባላል። ሁለት ከፊት እና ከኋላ ያሉትን መካከል ሆኖ የሚያገናኝ ማለት ነው። ለምሳሌ የሆነ አገልግሎት በሌላ ብናይ አዳም ወሄዋን ብንል አዳምና ሄዋን ማለት ነው። አዳም ወሄዋን። ስለዚህ ወ እና ወይና ማለት ነው። አዳምና ሄዋን፣ አዳምን እና ሄዋንን አንድ ላይ አርጎ ያያያዝ ነው። ስለዚህ 11ን ስናነብ በግዕዝ አሰርቱ ወአሃዱ ብለን እናነባለን ማለት ነው። ስለዚህ 11 ለማለት 10ን መጀመሪያ እናስቀምጥና ቀጥለን አንድ ቁጥር እናስቀምጣለን። ስናነበው አሰርቱ ወአሃዱ ብለን እናነባዋለን። ወይንም ስንጽፈው 10ን አስቀምጠን ከዚያ ወን እናስቀምጣለን ወይም ይባለው ነው ይሄ። ከዚያ ደግሞ አንድ እናስቀምጣለን። ስናነበው ግን ሁለቱንም አሰርቱ ወክሌቱ ብለን ነው የምናነበው። በአማርኛ 11 ማለት ነው እና በግዕዝም 11 ማለት ነው። ነገር ግን ቀጥታ ትርጉሙ አገባቡን ጠብቆ ሲተረጎም 10 እና 1 ማለት ነው። 10 እና 1 ማለት ደግሞ 11 ማለት ነው። እሺ 12ንም ስንጽፍ እንደዚሁ 10ን መጀመሪያ እናስቀምጣለን፣ ሁለት ቁጥርን ቀጥለን እናስቀምጣለን። ልክ እስከ 19 ድረስ ያሉትን በዚህ መልኩ እንጽፋለን ማለት ነው። ከዚያ በኋላ ደግሞ 20 መሰረታዊ ቁጥር ነው፣ የተለየ ቁጥር ነው። ከአንድ እስከ 10 ያሉት መልሰው እነሱ አንድ ላይ ሆነው ነው የሚነበቡት። ልብ አድርጉ፣ ከአንድ እስከ 10 ያለውን ካጠናን 11 12 13 14 15 16 17 18 19 እስከሚለው ድረስ እነዚያን ቁጥሮች ማያያዝ ነው። ስናነባቸው ደግሞ አሰርቱ ወአሃዱ፣ አሰርቱ ወክልኤቱ፣ አሰርቱ ወሰለስቱ፣ አሰርቱ ወአርባዕቱ፣ አሰርቱ ወሐምስቱ፣ አሰርቱ ወስድስቱ፣ አሰርቱ ወሰብዓቱ፣ አሰርቱ ወሰመንቱ፣ አሰርቱ ወተሰዓቱ ብለን እናነባቸዋለን። ለገቢርና ለተገብሮ ሲሆኑ ሌላ ጊዜ የምናየው ነው። ዛሬ ግን ቁጥሮቹን ብቻ ነው የምናነበው። ከዚያ በኋላ ደግሞ ከሀያ እስከ መቶ ያሉትን እናጠናለን። እዚህ ስክሪኑ ላይ እንደምታዩት ሀያ ምን እንደሚመስል፣ ሰላሳ ምን እንደሚመስል እናያለን። ከዚያ በኋላ እያያያዙ ደግሞ እስከ መቶ መጽሐፍ ነው። ለምሳሌ እዚህ መጽሐፋችን ላይ ባለው ምሳሌ ማለት ነው። ሀያ ሁለትን ለመጻፍ ምን እናደርጋለን? አሁን አዲስ ነገር ያለው ሀያ ነው። ሁለትን ከአንድ እስከ አስር ስናጠና አይተነዋል። ልክ ከአስራ አንድን ስንጽፍ አስርን መጀመሪያ እናስቀምጥና አንድን እንዳስቀመጥን ሁሉ ሀያ አንድን ወይም 22ን ስንጽፍ 21ን ስንጽፍ 20ን እናስቀምጣለን። ቀጥለን ደግሞ 1ን እናስቀምጣለን። ስለዚህ ስናነበው ምን ይሆነ ማለት ነው? እስራ ወአሃዱ። እስራ ማለት 10 ማለት ማን ነው ይቅርታ፣ ከ20 እስከ 100 ያሉትን ደግሞ ምን ይያልን ነው ምን ይባላሉ? ከ20 እስከ 100 ያሉት የግዕዝ ቁጥሮች እስራ 20 ማለት ነው። 30 40 50 60 70 80 90 100። ስለዚህ እነዚህን እንደግማቸዋለን። እስራ 20 ማለት ነው። 30 ያው 30 ነው። እንግዲህ በአማርኛ ብዙዎቹ እንዳሉ ነው የሚነበቡት። በአማርኛም በግዕዝም ተመሳሳይ ናቸው ብዙዎቹ ማለት ስናነባቸው። ስለዚህ እስራ
የተለየ ነው በአማርኛ 20 ነው 30 30 ነው 40 40 ይባላል 40 ትንሽ ለየት ይላል 50 50 ነው 60 60 ማለት ነው 70 70 80 90 90 90 ማለት ነው ስለዚህ እስራ ወአሃዱ እስራ ወክልኤቱ እስራ ወሰለስቱ እስራ ወአርባዕቱ እስራ ወአምስቱ እስራ ወስድስቱ እስራ ወሰብዓቱ እስራ ወሰመንቱ እስራ ወተሰዓቱ እያልን ከ20 እስከ 29 አንብብን ማለት ነው 30 ወአሃዱ 30 ወክልኤቱ እያልን ደግሞ ልክ በዚህ አይነት መልኩ እናነባለን ማለት ነው ከ አንድ እስከ 10 ከ20 እስከ 100 ያሉትን ነው በአሁኑ ጊዜ ማጥናት ያለብን ከዚያ በኋላ ያሉትን እያያዝን እናነባቸዋለን ማለት ነው ከዚህ ውጭ ለምሳሌ ስንክሳር የሚባለውን መጽሐፍ ስናነብ አመ እስራ ወሰንዩ ለሐምሌ ወይም ለጥር ሊሆን ይችላል አመ እስራ ወሰንዩ ለሐምሌ ቢል አመ እስራ ወሰኒዩ ማለት እስራ ያው 20 ነው ብያቸዋለሁ ሰኑይ ማለት ሁለተኛ ማለት ነው ሰኑይ ሁለተኛ ይሆናል እና ብዙ ጊዜ በመጽሐፍት 22 ለማለት ሰኑይ ይባላል 21 ለማለት አሚር ይባላል አመ እስራ ወአሚሩ ማለት በ21ኛው ቀን ማለት ነው አመ እስራ ወሰሉሱ ሰለስቱ ሰሉሱ ማለት በሶስተኛው ቀን ማለት ነው ለምሳሌ አሁን እሁድ የመጀመሪያ ቀን ነው ዋህድ ከሚለው እሁድ ይወጣል ሰኑይ ሁለተኛ ማለት ነው አንደኛ ሰኑይ ሁለተኛ የተባለበት ምክንያት የመጀመሪያው ቀን እሁድ ነው ስነ ፍጥረት የተፈጠረበት የመጀመሪያው ቀን እሁድ ነው ስለዚህ መጀመሪያ የተገኘው ቀን ማለት ነው የመጀመሪያው ቀን ሰኑይ ማለት ደግሞ ሁለተኛው ቀን ነው ሰሉስ ሶስተኛ ረቡዕ ሐሙስ አርብ አሁን ከዚህ ለየት ያለው አርብ የሚለው እለታት ደግሞ በቁጥር እንዴት እንደሚቀመጡ ሌላ ጊዜ እንማራለን ማለት ነው እንግዲህ የቁጥር ትምህርት ለዛሬው እዚህ ላይ ይበቃናል ከ10 ማነው ይቅርታ ከ1 እስከ 10 ከ20 እስከ 100 ያሉትን በደንብ አድርገን በቃላችን እናጠናለን ማለት ነው ከዚያ በኋላ ደግሞ እርስ በርሳቸው እያያያዝን ከ10 እስከ 19 ማነው ከ11 እስከ 19 ከ20 ከ21 እስከ 100 ወይም እስከ 99 ድረስ ያሉትን እርስ በርሳቸው ይያገኛሉ እዚህ ደግሞ ወጣ ያሉትን ለምሳሌ አሚር ሰኑይ ምን ማለት እንደሆነ የሳምንቱንም ቀናት በቁጥር ሲገቡ እንዴት እንደሆኑ ራሱ ለምሳሌ ሀግእዝ ሁካእብ ሂሳልስ ሐራብ ሄሃምስ ህሳድስ ሆሳብ አሁን እነዚህ ራሳቸው ከቁጥር ጋር የሚመደቡ ናቸው እነዚህን ደግሞ በማስረጃ በልምምድ ደግሞ ወደፊት እናያቸዋለን ማለት ነው በየቦታው ስናገኛቸው እና እግዚአብሔር አምላካችን ማስተዋሉን ያድለን ሌላው አሁን ማስተዋውሳችሁ ሁልጊዜም ቪዲዮውን ስትመለከቱ መጽሐፉን እንዴት ማግኘት እንዳለባችሁ መግለጽ ይኖርብኛል ጥያቄ አሁን ብዙ ጥያቄዎች ናቸው የሚቀርቡት ስልክ ቁጥሬን ኢትዮጵያ ውስጥ ያላችሁ የኢትዮጵያ ስልክ ቁጥር በሌላው ዓለም ደግሞ ያላችሁ የኔን ስልክ ቁጥር አስቀምጣለሁ ስለዚህ እንደነገርኳችሁ በሌላው ዓለም ያላችሁ በደንብ መረዳት ከፈልጋችሁ ለምሳሌ በዋትስአፕ በቫይበር መደወል ትችላላችሁ በነፃ ስልክ ማለት ነው ትደውሉና ታነጋግሩኛላችሁ ወደ አውሮፓ ወደ ኢዥያ በፖስታ መላክ ይቻላል ማለት ነው ስለዚህ በሰፊው
መነጋገር እንችላለን። ስትደውሉ ወይንም በኢሜይል በዚያ አይነት መልኩ ታገኙታላችሁ። ከዚያ ውጪ ግን ቀጥታ ከአማዞንም መግዛት ትችላላችሁ። እና ይሄ ነው። እግዚአብሔር አምላካችን ማስተዋሉን ያድለን።